ኢትዮጵያውያን ለንግድ ለስራና ለኢንቨስትመንት በብዛት ከሚመላለሱባቸው ከተሞች መካከል ዱባይ በቀዳሚነት ተጠቀሳለች። ከ46000 በላይ ኢትዮጵያውያንና ትውልደ ኢትዮጵያውያንን በአባልነት ያቀፈው በዱባይ የኢትዮጵያ ኮሚኒቲ ማህበርም በዚህ ከተማ ከተመሰረተ አመታትን አስቆጥሯል። ማህበሩ በዱባይና ሰሜን ኤምሬቶች የሚገኙ ኢትዮጵያውያንን መብትና ጥቅሞች ለማስከበር ጥረት እያደረገ እንደሚገኝ በ6ኛው የኢትዮጵያን በዱባይ ክብረ በዓል ላይ ተገልጿል። ጉዳት የደረሰባቸው ካሳና ፍትህ እንዲያገኙ፣ በዝቅተኛ ደሞዝ የሚበዘበዙ ደሞዝ እንዲጨመርላቸው፣ ደሞዝ የተከለከሉ የደከሙበት እንዲከፈላቸው፣ ህይወታቸው ያለፈ ወገኖቻችን አስከሬናቸው በክብር በሀገራቸው እንዲያርፍ፣ የታሰሩ እንዲፈቱ፣ ነፍስ በማጥፋት ወንጀል የሞት ቅጣት የተፈረደባቸው በምህረት እንዲለቀቁ፣ ወደ አገር ቤት መሄድ የፈለጉ ሳይንገላቱ ወደ አገራቸው እንዲመለሱ በማድረግ ረገድ ለዜጎቻችን እየሰጠ ያለው ድጋፍ እጅግ የሚያኮራ ነው። ዱባይ በርካታ ኢትዮጵያውያን የሚመላለሱባት እንደመሆኗ መጠን ማህበሩ አገልግሎቱን በከፍተኛ ደረጃ እንዳያከናውን የተለያዩ ተግዳሮቶች እንደሚገጥሙትም ተነስቷል። በየጊዜው እየጨመረ የመጣ ካለው ህዝባችን እንቅስቃሴ፣ በህገወጥ መንገድ ከሚመጣው ስደተኛ ቁጥር ጎን ለጎን የችግሩም አይነት እየሰፋና እየተወሳሰበ በመምጣቱ ምክንያት አሰራራችንን ለሁሉም ዜጎች ለማዳረስ አቅም በፈቀደ መጠን ከቆንስላ ጽህፈት ቤታችን ጋር እየተንቀሳቀስን እንገኛለን። በዱባይ የኢትዮጵያ ኮሚኒቲ ማህበር በተባበሩት አረብ ኤምሬቶች ለሚገኙ ኢትዮጵያውያን ከሚሰጠው ማህበረሰብ አቀፍ አገልግሎት ባሻገርም ኢትዮጵያውያኑና ትውልደ ኢትዮጵያውያኑ በሀገራቸው ልማት ላይ አስተዋጽኦ እንዲያደርጉ የበኩሉን አስተዋጽኦ እያበረከተ እንደሚገኝም ተገልጿል። ቃል የተገባውን 50,000 የአሜሪካን ዶላር ጨምሮ 150,000 ዶላር የታላቁ የህዳሴ ግድብ ቦንድ የገዛ ሲሆን በአጠቃላይ እስካሁን ማህበሩ በድምሩ 500,000 ዶላር ቦንድ መግዛት የቻለ ነው። የተባበሩት አረብ ኤምሬቶችን ጨምሮ በተለያዩ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉም ጥሪ ቀርቧል። ለትውልድ ሀገራችሁ እድገትና ብልጽግና የማይተካ ድርሻ እንዳለባችሁ በማመን በተለይም በቦንድ ግዢ እያበረከታችሁ ያለውን አስተዋጽኦ በተደራጀ መልኩ አጠናክራችሁ እንድትቀጥሉ ጥሪዬን እያቀረብ የመንግስት ድጋፍ የማይለያቸው መሆኑን እያረጋገጥኩ በድጋሚ መልካም በዓልን